የጫፉ በለስለስ የውስጥ አውሬ ገዳይ ጀልየ ሞንዳላ Yeah.
እንዲያው ኮስተት እንዲያው ቆጣ እንደገናም ስትይዘ ፈገግ ደንቋርዬ እንማያ ምን ላርገ ነው ደዳ ምን አምሱን የማትባለው አስገባ አጀሯችን ላይ ደሞ አንድ ስስት በልታለ አንገታችን ዝረሙ ትገበላ በንፍላሎት አንድ ስስት በልታለ ድጋሚ መጣ ጡታችን ላይ ደሞ ምጥምጥ ምጥምጥ ጫፍ እንዳረግና በጣም ሳተበዘን ከስ አንድ ስስት በልታለ እዚህ ከደሞ አሳተምት አንድ ስስት በልታለ ተነከከና ሲቆም በከዘበላ ወስደ ድርግም ታረግና አጀጃው ያለ ሰንግ ምድብ ዳይ ወፌላላ ምድብ ዳይ ሰቅል ምድብ ዳይ ኦኬ ጾም ምድብ ዳይ
ንታረቅ የፍስክ ለባልና ለምስት ነው የጾም ብዱዳ የጾም ልጨመረበት አጭቶ ሎሚ ብዙታ ታሪያ ሰለበስ ሰለታ ትትየ የለከታ ብላይ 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 ታፈቅሪኛል? አዎ። እንዴት ነው? እንዴት ነው? ወከት ወከት ታፍታል ዋሲን ያስ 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 ኖ ኖ